ሰላም ሰላም እንደምን አላችሁልኝ እንደምን ከረማችሁ ወዳጆቼ እንግዲህ ጎንደር ነኝ ያለሁት በጣም ብዙ አጋጣሚዎችን ያገኘሁኝ ነው አሁን ደግሞ በጣም እድለኛ ነኝ እግዚአብሔር ይክበር ይመስገን ካባ በቀለ ጋ ነው ያለሁት አባታችን እንደምን አሉ ሰላም ነው እንግዲህ በጣም የምንወደውና የምናከብረው ጀግናው የአባይ ሰማዓት የሆነው ኢንጂነር ሰማኸኝ ስመኘው ቤት ነው ያለሁት ኢንጂነር ስመኘው ቤት ውስጥ ነው የምገኘው እንግዲህ ኢንጂነር ስመኘው በቀለ ከ1957 ጀምሮ እስከ 2010 ዓመተ ምህረት ድረስ በታላቅ ተጋርሎ ትምህርቱን ተምሮ ትልልቅ መስዋዕትነትን ከፍሎ አሁን በአባይ ጉዳይ ላይ ድንገት ያጣነው አባይ ሲገደብ መስዋዕትነት ከከፈሉ ሰማዕታት ብለን የምንጠራቸው በአባይ ምን ዘክራቸው አንዱ እንግዲህ ስመኘው በቀለ ነው ኢንጂነር ስመኘው በቀለ ይባላል እዛ መኖሪያ ቤት ነው ያለሁት ግን አንድ ኢንጂነር የሆነ ታላቅ የኢትዮጵያ ሐዋርያ የሆነ ሰው ትልቅ ተጋሩን የፈጸመ ሰው አባት ቤት ግን አንንም ያለው በጣም ያሳዝን ነበር እንግዲህ በፌስቡክ ነበር አብዛኛው ጊዜ የማየው መኖር አንኖራቸውን ህይወታቸውን የማየው አሁን ግን በአካል መጥቼ በእውነት በጣም ነው ያዘንኩት እሳቸውም ያሉበት ሁኔታ በጣም ያሳዝናል ሶፍትዌር በጣም ነው ያሳዝነው እዚህ ጋር ሶፍትዌር ነበር እና በጣም ነው ያሳዝነው ያሉበት ሁኔታ በጣም ነው የሚያናደውም ጭምር በዚህ ደረጃ መሆናቸው አሳዝኖኛል እና የኢንጂነር ስመኘው በቀለ ወላጅ አባት አቶ በቀአባ በቀለ አብሮኛሉ እንደምን አለው አባ ሰላም ነው አለው በመላው ዓለም ላይ እርሶን ያዩን ያሉት የሚወዱት የሚያከብሩት የኢትዮጵያ ህዝብ አለ አሜን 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 አባታችን ልጆት ጀግና ነው ያቃሉ በሁላችንም ልብ ላይ ያለ የማንረሳው ውድ ልጅና የተከበረ ልጅ አለዎት ዘመን እሱ ማዘን ይገለ እውነት ነው ወንጀል ፈጽሚ ወንጀል ፈጽሚ ህይወቱን ድንገት ብናጣውም ስራው ግን አለ ከኛ ጋር አባታችን አሁን ምንድነው ጤናዎት እንዴት ነው ይበረታሉ እጅዎት ነው እንቀሳቀሳል ይበረታሉ አባታችን ምንድነው የሚቸግሮ ወገቦት ነው ስለረጎታል እሺ ምግብ አይበላሉት አሁን ከማን ጋር ነው እዚህ ያሉት እርሶ ሰለሞን የሚባለው ወንድማችን እዚህ ጎረቤት ነው የያዘው ልጅ ነው ዳባስ ኦኬ እንግዲህ በአጋጣሚ ሆኖ በቴዲ አፍሮ የዶክትሬት ሽልማት ወደ ጎንደር ስመጣ አብዛኞቻችሁ የኢንጂነር ስመኘውን አባት ካላየ ብለውኛል እንግዲህ አግኝቻቸዋለሁ ከጃቸውን በረከት ተቀብያለሁ ከጃቸው በረከት ተቀብያለሁ ምንድነው አሁን የምነግራችሁ ቤተሰቦቼ አባታችን አንድ ነገር ይፈልጋሉ ይሄንንም በኋላ በፌስቡክ በዝርዝር ጽፈላችኋለሁ ምንድነው የእሳቸውና የቤተሰቦቻቸው የሚሆን እዚች ኪዳነ ምህረት ምን ምትባል ኪዳነ ምህረት ኪዳነ ሸንበቂት ኪዳነ ሸንበቂት ምትባል ኪዳነ ምህረት ውስጥ አንድ መቃብር ቤት ሊሰራ ይፈልጋሉ መቃብር ቤት ይሰራና ከሰየነሱ ሃውልት ተሰርቶ ከላዩ ደግሞ እንደ መታሰቢያ እንደሆነላቸው ማለት ነው ለዚህ የሚያስፈልጋቸው ምንድነው እስከ 200 ሺህ ብር ተጠይቀዋል በኋላ የአካውንት ቁጥሩን ከወዳጄ ማነው ስም ስማ ሰላም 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 ወደዚህ ያመጣችሁ ሰላም በጣም አመሰግናለሁ እዚህ አጋጣሚ ሃና አርሴማ ብዙዎቻችሁ ጠቅጠቃችሁኛል ሰላምዬ ካንቺ ጋር እንነጋገርና በቅርብ ቀን ውስጥ አባታችን ይሄ ሁሉ ሰው ያያየን ነው በቅርብ ቀን ውስጥ ቤቱ ተሰርቶ እና ያዋለን አሜን እሱ ይፈልጉት አይደለ በጣም ምን ነው ወይስ ስንሰራ ለማለት ነው ግን የዛውልት እገሌ በቃ ይተውሱ ምን ይተራሱ ነው ሲሰራኝ ያፈር ነው ይሰራል እኛ ካፈር እየተሰራ ነው ወደ አፈር ነው ምን ሄደው ግን ቤተክርስቲያኑስ በቋሚነት የርሶ መታሰቢያ እንዲቀመጥ ይፈልጋሉ አዎ በቆንጆ ሰርተነው ከስር
የቤተሰብ አውልት ይደረግና ከላይ ደግሞ ካናት የሚያድሩበት ሰንበቴ የሚበላበት ይፈልጉት። በሉ አሁን ነገራቸው እስቲ የምትወዱኝ የኢትዮጵያ ህዝብ ወይ ይሄንን እንዳደርግ እርዱኝ በሉ። እሺ ኢትዮጵያ ህዝብ ናዚያ ንጉሱ ልጎቹ ሲመግሉት ወጣቱ የባርኩሱ እዚህ ያጉዙ አዛሪ ሰጽሙሊ ወይ በጣም ያሳዝናል። የጀግና አባት በዚህ ልክ እንደዚህ መሆን አልነበረባቸው። ለቤተሰቦቹ ሳይሆን ለሀገሩ ደክሞ ለፍቶ ድንገት ይሄን እንኳን ማሳካት አልቻለም። ኢንጂነር ስመኘው አጽሙ ምን ነው ይሆን ነፍሱ ምን ትለን ይሆን ማለት ነው። አሁን ብዙዎቻችን ባባይ ጉዳን እንደራደር ምን ዘምታለን እንዳለንና የሱ ፍጻሜ ምን ያዋለን ግን እንዲህ አይነት ጀግና ህይወት ዘመኑን በራህ የጨረሰ ጎበዝ ያባይ ሰማዕት የሆነ አርበኛ የሆነ ልጅ ለአባታቸው የመቃብር ቦታ እንኳን ማሰሪያ ነገር ሳይያስቀምጥ ነው ይሄዱ። ምንም የሌለው ሰው ማለት ምንም የሌለው ሰው በቃ ምንም ግልገግቢን ያሰራሱ ነው። አዎ ይቀርሱ ለምሮቃ ወይ ዙዳ ባየመጣ ይቀርሱ አባቴ እዚህ ነው ይሄኔ ደሩዋል ወይ ዳቁት ለያየና መርቀው ተለያያችሁ የኔ አባት የኔ ነፍስ አይዞት አባቴ ሁላችንም ወደዛ ነው የምንሄደው። እግዚአብሔር ይመስገን መውለዱ ራሱ ዘሩን መተካቱ ራሱ እግዚአብሔር ይመስገን። እሺ አይዞት በሚቀጥለው ላይ ሰመጣ ምን ይጀሩ ልምጣሽ ايه እንደዚህ የሚለበስ የሚቀየር ነገር ይጀሉስ መጣሉ። እሺ ሞልቷል በቃ ሰው ይፈልጓት ቤቷን ብቻ ነው ዘለው ወጣው። እሺ ሞልቷል ሁሉ ደግዝ ምን የኢትዮጵያ አስባረ ሰለሞንናስ። እሺ ከሰለሞን ጋር ደሞ ትንሽ ቆይታ አረጋለሁኝ። ሰለ ያይዞ በጣም የሚረብሽ ነው ግን አቃሉ እሺ እንግዲህ ሰለሞን ይባላል። አባታችን በመሆን የተናገረው አባ በቀለ አዎ ያው እሱም ጽንቀፋት ወደ ዘያየ ባዶ ኢትዮጵያዊ አገር ወልዳድ የሆነ ኢትዮጵያዊ ስመኘውን በማለት አንዳንድ ሰዎች በሚያረጉት በሚደግፏቸው በጎ አስተዋጽኦ እሳቸውን ያው ደግፈው እስካሁን ድረስ አሉ። በቅርብ ያለሽ ደግሞ ሶረም የምትባል ልጅ አለሽ እሷን አተሳምንትም በምንም ያልሽ ሁሉን ነገር ከውና ይዛቸው ያለሽ በውጭ ባሉም ኢትዮጵያውያኖች እንደዚሁም አባታችን እንዴት ነው ይያሉ በስም በመስማት አንዳንድ ሰዎች በጎ በማድረግ ብቻ ነው የሚደግፋቸው እንጂ ሌላ ነገር የለም። ያው እንደምታያቸው አይንቀሳቀሱ በሰው አንስቼ አስተኛቸዋለሁ አንስቼ ደግሞ አሁን በራስ ቀምጣቸዋለሁ። ይሄ ነው እንግዲህ ያለው ሁኔታ ይሄን ይመስላል። ስለዚህ እንደ እንግዲህ ወገኖች የባንክ አካውንቱን በኋላ እንትራደግላችኋለሁ። በቋሚነት ለአባታችን በቋሚነት በህይወት እስካሉ ድረስ መርዳት የምትፈልጉ አካውንታችሁ ልክ እንደ አባት ማለት ነው በወር እኔ $100 ወይም $150 አስገባሉ የምትሉ ሰዎች ካላችሁ በውስጥ አናግሩኝ። በጣም ነው የሚያሳዝነው። ጀግና የወለዱ አባት ናቸው። መጠየቅ አልነበረባቸው መስሳቸው በዚህ ሰዓት። ሌላው ገና 2 አመትና 3 አመት ሳይሰራ ነው 4 እና 5 ፎቅ ሰርቶ በሌብነት በወንብድና አጭርብሮ ትልቅ ደረጃ የሚደርሰው ግን ሰማዓቱ የአባይ ሰማዓት ኢንጂነር ስመኘው ግን እንደዚሁ አደባባይ ላይ ያጣ ነው ሰማዓት ነው። ፍትህ የእግዚአብሔር ነው፣ ዳኝነት የእግዚአብሔር ነው። እንግዲህ በኋላ ተመልሼ እመጣለሁ። አሁን ከአቅም በላይ ነው። እስቲ አሁን መሰረታዊ ሰልዬ እስቲ መሰረታዊ ችግር ምንድነው? ምን እንዲደረግ ትፈልጋላችሁ? ይሄ ከቤቱ ግንባታ አሁን ቤቱ የሚሰራው ምንድነው? ልክ ሰንበቴ ቤት እንዳለ ነገር ነው አይደል? አዎ ተጀምሯል እኮ ግንባታ። ኦኬ ተጀምሯል። እጄ አየዋለሁ እዚች በኪዳነ ምሕረት ጋር ኪዳነ ምሕረት። እሺ አየዋለሁ እጄ። እሺ ያሳያችኋለሁ። ተጀምሯል ግንባታው ወጥቷል። እሺ አባ አየዋለሁ። በስሚንቶ ችግር ያው ተጓቶ እስካሁን ቆይቶ ሶሎሜናት አስጀምራናለሽ እያሰራሽ ያለሽ አሁን ግንባታው ወጥቷል መሰረቱ። አሁን ደግሞ ስሚንቶ ተቋርጦ ይሄ ኖርማል ቤት የሚሰራው
አዎ ምድር መቃብር ቤት አለ ላይ ደሞ የቄሶች ማረፊያና ምን ያህል ሲሚንቶ ላላችሁ የሚሰራው ማንዲስ ማንዲሱ እንግዲህ ስካውን 20 ቁምጣ ሷገስታ ሰዳ ነበር ሻቋረጣቸው አሁን ቀሪውን ደሞ እንግዲህ ብሎኬት ተጠር እነዛ ሸዋ ግንባታዎች አሉ እነሱ ነው ካርቶን ያለ ያው እየታገደሽ ነው ያለሽ እንግዲህ ሰለሜን ለማገዝ በጣም እንሞክራለን ከዚህ በኋላ አባታችን እኔም ካሁን በኋላ ልጅዎት ነኝ ስሜ ያሬድ ይባላል የክርስትና ስሜ አብተ ማርያም ነው አብተ ማርያም አዎ በጸሎት አስቡኝ እሺ አባቴ ይሄንን ነገር ከግብ ለማድረስ ጊዜ ከጎኖ ተቆማለሁ እሺ ጻፍ እሺ አብተ ማርያም ብለ ይጸልዩልኛል አይደል በጣም እሺ ቸኛ እንደሻ አይዙ ያያችሁ ወይምሽ አዎ ሰለሞን ይገዛሽ ሚካኤልን አዎ እስቲ ቅዱስ ሚካኤል አሳይልን ከኢንጂነር ያው ኢንጂነር ስመኘው ቤት ማለት እንግዲህ ይሄ ነው እንደምትመለከቱት ቤቱ ይሄን ይመስላል በጣም የሚያሳዝነው ይሄ ኮምፖርታቶ ነው ኮምፖርታቶ ነው የሚኖሩት አሁን ነው የሚያሳፍረው በጣም የሚያሳፍረው እቺ በቆቆል ስታሽ ቁምሳጥ ነገር ናት ለክ ምንም ባዶ ነው ቤቱ እሱ ነው ይሄ ጓዳው እንደምትመለከቱት እንግዲህ መቀበቀቱ እንኳን መቀበጫው ወንበር እንኳን የለም ማለት ነው በጣም የሚያሳዝነውና ይሄ ጀግና ሰው እና እንግዲህ እዚህ ነው የሚኖሩት ሁለት አልጋ አለ ሁለቱም አልጋ እንኳን ሳሎን ቤት ነው ያለው ሁለት ቤት ነው ያለው ሳሎን ቤት ነው ያለው ሁለቱም ቤት አልጋው በጣም ነው የሚያሳዝነው ያሉበት ሁኔታ በጣም ነው የሚያናድደው በጣም ነው የሚያስለቅሰው ጭምር ማለት ነውና ወልደው አሳደገው ለቁም ነገር አገር እንዲጠቅም ብለው መጀመሪያ አገሩን እየጠቀመ ነገር ግን በሚያሳዝን መንገድ ሳይሰርቅ ሳጣፋ እንደዚህ አልባል እንግዲህ ኪዳነ ምረት ደሞ ይልና ሻምበቂ ተንትላለው የመጨረሻ አባታችን መርቃ ስልጡና እናነሳናበታለን እኔም ዊልቸር ቢፈልጉ በዊልቸር መንቀሳቀስ ይችላል አንደሽ አለ ዊልቸር አምሽውላችሁ አባታችን አሁን እስቲ መርቁን አሜን አሜን ይያሽኩ እሱ ይከተላ አሜን አባታችን አይዩት ፋይካት አሜን አይዩት አሜን አሜን አባታችን አይን ደጥብ ይያሽኩ አሜን ዳውዋላት አሜን አሜን ከተላችሁ አሜን አባታችን ጓደኛ ያድራ አይደራችሁ አሜን አባታችን እንግዲህ ተመልካቾቼ ከኢንጂነር ስመኘው በቀለ አባት ጋር ከአባታችን ጋር ነበር ቆይታ ያደረኩት እጅግ በጣም ገራሚ ቀን ነበር አብሬያቸው ያሳለፍኩት ደስ ብሎኛል ስላገኘኋቸው እግዚአብሔር ይክበር ይመስገን እንግዲህ ለብሼ መጣሁት አንድ ፎጣ አለ እሱን ፎጣ ለአባታችን ሰጣቸዋለሁ አይወልቷል ይሄ ደግሞ የኔስ ፎጣ አባታችን ይሄ አረንጓዴ ቢጫ ቀይ ነው እሺ የኢትዮጵያ ባንዲራ አባታችን እቺ ደሞ ልብስ ያረጉልኛል እሺ አባት እኔ ደግሞ ይሄው የለበስኩትና ያለኝ ይሄ ነው እሺ ሰጣቸዋለሁ እጄ ላይ ያለችው ትንሽ ሳንቲም አለች እሱ እንግዲህ ባቅም ያደርጋለሁ እናንተ ደግሞ የተቻላችሁን እንድታደርጉ በእግዚአብሔር ስም ለምናችኋለሁ ጀግና የጀግና አባት መለመን የለባቸው እንዲመጠየቅ ማይገባም እግዚአብሔር አምላካችን እንግዲህ የተጀመረው ህልማቸው ሰንበቴ ቤት የማድረግ ነው ሶስት እንግዲህ እኔ ቻልኳትን 3 4 5 6 7 8 9 10 11 12 13 14 15 እንግዲህ እኔ ያለችኝ እነች ሰጥቻለሁ ሌሎቻችሁም ደግሞ ባካችሁ እርዱልና የሚፈልጉትን አይወቃ አራባታችን ችግር የለውም ይሄው እቺ ለሲሚንቶ መግዣት ሆናለች አባታችን እሺ እሺ የኔ ስጦታ ናት እቺ እሺ ነው በቃ ሰለ እንትበሩና ይሄው ለሰላም ውስጥ ያስቀምጥለው ያሬ ስሚንቶ እሺ የኔና የባለቤቴ ስጦታ ነው እሺ ባለቤቴ አስከለ ማርያም ትባላለች አዎ አዎ እሺ አብተ ማርያምና አስከለ ማርያም ባለቤቴ ስሙ አራይል ነው ራይል ብሏት እያየችሁት ነው እንዴት ነሽ ማን ብሏት እሺ ነኝ መርቋት የኔ ባለቤት ናት ሚስቴ አሁን ደሞ ውለዱ አሜን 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 የዘከተረ ደሞ እንደዚህ
አሜን አባታችን አሜን ለያካዩ ያሲና ታውን ቶን ምን ተባውሞ አሜን አሜን አባታችን ሰሎሜ እግዚአብሔር ይስጥሽ ያው ሰሎሜ ይሄን ተቀበለናለች ሰኔ በኋላ አስረክብልን ቁጥር ቁጥራን አስረክብልን ለነበረን ጊዜ በጣም ነው አመሰግነው አባታችን ህልማቸው እንዲሳካ እንጠራለን እንደክማለን ማለት ነው በጣም ነው አመሰግነው እግዚአብሔር አምላክ አገራችን ኢትዮጵያን ፍጹም ሰላም ያድርግልን ህዝቦቿን ከጥፋት ይታደግልን አሜን አሜን